Zare ለሞላው የኢትዮጵያኖች ውጭም ውስጥም ላላችሁ ማስተላለፍ የምፈልገው የሀገራችን ሁኔታና የአፍሪካ ቀንድ ሁኔታ ወደ አዲስ ጉዞ የጀመረበት ጊዜ ነው። እስካሁን ድረስ እኛ የሆርን ኦፍ አፍሪካ ቴሌቪዥን በራሳችን በግል እየተረዳዳን ሁኔታው ክሊር በሆነ መልኩ እናንተ ጋር እንዲደርስ ከእናንተ ጋር ልንወያይ፣ ምክንያቱም ያሉት የሚዲያ አውታሮች በዚሁ አሁን ባለው ሁኔታ ላይ እንደተገነዘባችሁት የራሳቸውን ጠባብ እና የግል አመለካከታቸውን አሸዋቸውን በእኛ አይንና በሕዝቦቻችን አይን ላይ ለማፍሰስ ሲጥሩ አይታችኋል። ስለዚህ የግድ ዛሬ እንድገደድ ያደረገኝ ከእናንተ ጋር ለመነጋገር የሆርን ኦፍ አፍሪካ ሚዲያ የሞላው የሆርን ኦፍ አፍሪካ ህዝቦች እና የቀጠናው ሚዲያ ስለሆነ ቀጠናውን የሚመስል ለቀጠናው ጥቅም የቆመ ምንም አይነት ፓርቲዚያን ያልሆነና ከቀጠናው የሚነሳ ወደ ቀጠናው የሚሄድ የሚዲያ አውታር ነው። ይሄ ሚዲያ አውታር እንዲቀጥል ስለምንፈልግ እንደ ድሮ መቀጠል ስላልቻለን እናንተ ከኛ ጋር ከተባበራችሁና እርዳታችሁን ከለገሳችሁን አትሊስት ሁለት ሰው በቴክኒክ የሚሰሩ የእኛ ሰዎችን የእነሱን ትንሽ ገቢ ለመለጎም ይጠቅመናል። ስለዚህ ነው እኔ አሁን ከእናንተ ጋር በአማርኛ ይህንን አፒል የማደርግላችሁ። እባካችሁ በምትችሉበት መልኩ እንዳቅማችሁ እኛም በየጊዜው ሪፖርቱንም እናቀርብላችኋለን፣ የምትለግሱንን እንድትለግሱን እንጠይቃለን። ይሄ የአንድ ቀጠና ቴሌቪዥን ስለሆነ በተቻለ መጠን ቀጠናውን ሊያረጋጋ ከዛም አልፎ ተርፎ ወደ ልማታዊ ቀጠና እንዲሆን የምንፈልግ ፍላጎታችን፣ ሀሳባችን፣ ምኞታችን ስለሆነ ከእናንተ ጋር ሆነን እናንተም ከረዳችሁን ይሄ ሚዲያ ለብዙ ጊዜ እንዲቀጥልና ሌሎቹም ወጣቶች በተለያዩ ቋንቋ ላይ በዚህ ሚዲያ ላይ ብቅ እንደሚሉ ታውቃላችሁ። በአማርኛ፣ በሶማሊኛ፣ በትግርኛ፣ በአረብኛ፣ በእንግሊዝኛ እስካሁን ድረስ እያስተላለፍን ያለ ነው። ይህንን በተጠናከረ መልኩ እንድንቀጥል የእናንተ እርዳታ፣ የእናንተ በጎ እርዳታ ይጠቅመናል ብዬ ስላመንኩ ለዚህ ነው በዛሬው ዕለት እናንተን ላነጋግርና ይህንን ሚዲያ እንድትደግፉን በቁሳቁስ እንድትደግፉን ስለምንፈልግ እባካችሁን እንድትረዱን እንድትተባበሩን እጠይቃለሁ። በጣም አመሰግናለሁ። የሂሳብ ቁጥሩንም ታገኛላችሁ በዚሁ ላይ እና እንደዛ አድርገን አብረን ትከሻ ለትከሻ ተያይዘን ይህንን አዲስ ቀጠና የሰላምና የመረጋጋት የፍትህና የብልጽግና ጊዜ እንዲሆንልን እየተመኘን ሁላችን ትከሻ ለትከሻ ተያይዘን ይህንን ስራ እንድንሰራ ስለምንፈልግ ለዚህ ነው ጥሪዬን ዛሬ ለእናንተ ያቀረብኩት።